ዓለም ጉዷን በእንግሊዘኛውም በአማርኛውም ትርጓሜ ተሸክማለች። ሰርክያደር የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ አንዳንዱ ደግሞ እንደብሂሉ ጉድ ሳይሰማ ያስብላል። አሃዱም አግራሙትን የሚጭሩ ጉድ የሚያስብሉ ጉዳዮች ምንድናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችም ከupi.com እና ከኦዲቲ ሴንትራል ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይግሩም ድንቅ ያስባሉንን ጉዳዮችንም እንነግራችኋለን። እመቤት ሲያሰናድቼ ወደ እናንተ አቀርባለሁ። ለትዳር ያሰቧት ሴት በሰርጎ ዋዜማ በ25 ዓመት እበልጠውታለሁ ብትለውት ምን ይላሉ? በ30 ዓመትስ ብትበልጠኝ ልትሉ ትችላላችሁ? ምላሹን ለእናንተ ተተን የሁለት ተጋቢዎችን ታሪክ እንንገረውት። ዮሽታካና አኪ ይባላሉ። ጃፓናውያን ናቸው። ትዳር አጋራችንን በምን አጋጣሚ እንደምናገኝ ብዙዎቻችን አናውቅም። ታዲያ እነዚህ ጥንዶች በአጋጣሚ ካፌ ውስጥ ተዋውቀው ስለ ታሪካቸው ሲያወሩ ሁለታቸውም ያልተሳካና በፍች የተቋጨ ትዳር የነበራቸው መሆናቸውን ከተዋወቁ በኋላ ለሰባት ዓመታት አብሮ መኖር ይጀምራሉ። በስከ መጨረሻም ለመጋባት ይወስኑና ያልተነጋገሯቸው ሚስጥሮች ካሉ በግልጽ እንነጋገር ብለው መወያየት ይጀምራሉ። በዚህ ሰዓት ነው እንግዲህ መጀመሪያ ሲተዋወቁ ብዙም አትበልጠኝም በሚል የገባበትን የፍቅር ህይወት ለማግባት ባሰበበት ዋዜማ አንድ አስገራሚ ነገር የሰማው ሙሽራው ዮሽታካ። ምን ሰማ ብላችሁ እንደጓጓችሁ አልጠራጠርም። እንግዲህ እንዲህ ሆኗል። የትዳር አጋሩ የ25 ዓመት ታላቁም ሆኗን አውቋል። ከመበሳጨትና እንዴት ሳትነግሪኝ ብሎ ከመቆጣት ይልቅ ዮሽታካ ያደረገው ምንድነው? ፍቅረኛውን አኪን ለምን ከዚህ በፊት ቀድመሻል ነገርሽኝም ግን አሁን ቢሆን ችግር የለውም በማለት ጋብቻውን ፈጽመው ለሽርሽር የሥራ ፈቃድ መውሰዳቸውን የተሰማው። እናንተ ብትሆኑ ግን ምን ታደርጉ ነበር? ኧረ በዚህን ያክል እድሜ የምትበልጠኝን ሴት አላገባም የሰውን ሐሜትም አልችለውም ትሉ ይሆን? ወይስ ዋናው ፍቅር ነው ብላችሁ ትዳራችሁን ትቀጥሉበት ይሆን? አሁንም መልሱን ለራሳችሁ ወደ ሌላ ጉድ ወዳሰኘን የጉድ ወሬ እናሳልፋችሁ። ምድር ያላዘችው የቅንጦት ነገር ምንድነው? ወዳስባለን ጉዳይ እናሳልፋችሁ። በዓለም ላይ ውድ የሚባለው መኪና ፌራሪ ዋጋው 3,295,947 ዶላር ነው። ለምን ይህን አነሳችሁ ካላችሁ ደግሞ አንድ በጣም አስገራሚ ጉዳይ ልንነግራችሁ ነው። ሲጋራን ለመለኮስ ምን ትጠቀማላችሁ ብትባሉ መልሳችሁ ክብሪት ወይም ላይተር ሊሆን ይችላል። ነገር ግን ከፌራሪ መኪና የሚበልጥ ዋጋ ያለው የሲጋራ መለኮሻ ተሰራ ብትባሉስ? መቼም ደም ግፊቴ ከፍ አለ እንደምትሉ አለያም እጃችሁን ባፋችሁ እንደጫናችሁ አልጠራጠርም። ይህ ላይተር 8 ሰዎች የተሳተፉበት 6 ወራትን የፈጀና በወርቅ የተንቆጠቆጠ ነው ተብሎለታል። ይታያችሁ እንግዲህ በምድር ላይ በልቶ ማደር የተሳናቸውና የኑሮ ጫና ያደቀቃቸው በሚሊዮን የሚቆጠሩ ሰዎች እንዳሉ ሁሉ በዚሁ ልክ ከመኪና በላይ ዋጋ ያለው የሲጋራ መለኮሻ ላይተር የሚያሰሩም አሉ። ወይ ጉድ! ህይወት መልኳ ዥንጉርጉር ነው። የጃፓኖች ስልጣኔ ምን ያክል ነው ብትባሉ ምን ያክል ታውቃላችሁ? ዛሬ ስለ ጃፓኖች ስልጣኔ የተወሰኑ ጉዳዮችን እናንሳ። በጃፓን ቆሻሻ ከቤት ከወጣ በኋላ የመንግስት ንብረት ነው። ያንን ቆሻሻ የነካ በስርቆት ወንጀል ይከሰሳል። ሌላኛውና በጣም የሚያስደንቀው ጉዳይ በጃፓን ሌብነት የለም። ጃፓን ውስጥ እቃ አንድ ቦታ ላይ ረስተው ቢሄዱ ብዙ ቀን ሳይቆዩ ካስታወሱ ማንም ሳይነካው ሊያገኙት ይችላሉ። ብዙ ጊዜ ቆይተው ካስታወሱ ደግሞ ወደ ከተማዋ የጠፉ እቃዎች ማዕከል ሄደው መውሰድ ይችላሉ። እንዴት ይህ ይሆናል ካላችሁ በጃፓን ሆኗል። አንድ የጠፋን እቃ ያገኘ ሰው አካባቢው ላይ ላሉ የማህበረሰብ ፖሊሶች ይሰጣል። ፖሊሶቹ ጥቂት ቀን ይጠብቁትና ወደ ማዕከሉ ያስረክባሉ። በ2017 ብቻ 34 ሚሊዮን ዶላር ዋጋ ያላቸው ወይንም በኢትዮጵያ ብር ስናበዛው 3.4 ቢሊዮን ብር ዋጋ ያላቸው እቃዎች በማዕከሉ የነበሩ ሲሆን አብዛኞቹ ለባለቤቶቹ ተመልሰዋል። ወይ ጉድ! በኢትዮጵያ እንኳን ወድቆ ከቦርሳ ታግሎ የሚሰርቀውን ሌባ ብዛት ስታስቡ ምን አላችሁ ጉዳይ አስብልም?
እዛው በጃፓን ቶኪዮ ከተማ አንድ የዓለምን ቀልብ የሚስብ ጉዳይ አለ። ምን ካላችሁን ደግሞ የሽቦያ መሻገሪያ ይባላል። ለምን አስደናቂ ሆነ ከተባለ በሚሻገርበት ሰው ብዛት ነው። በአንድ ጊዜ 3500 ሰዎች ይሻገራሉ። ይህን መንገድ ሲያቋርጡ በድንገት ወደ ኋላው ዘወር እላለው ካሉ ከሰው ጋር ተጋጭተው ይወድቃሉ። ምንም ሰከንድ ማባከን አይችሉም። እነኚህ በጃፓን ከሚታዩ ብዙ አስገራሚ ነገሮች ጥቂቶቹ ናቸው። ወደ ሌላ ወደ አንድ አታዋርደኝ የሚለውን የሀገሬውን ተረት እውን የሚያደርግ አንድ ጉዳይ እናምራ። ባልና ሚስት ሊጋቡ የሰርግ ድግስ ላይ ናቸው። በዚህ መሃል ባል አንድ የተደበቀ ሚስጥር ያውቃል። እሱም ሊያገባት የጓጓት ሴት ከአንደኛ ሚዜው ጋር ስትወሰልትበት። ይህ ባል ይህን ጉዳይ ያወቀው ለሰርጉ አንድ ሳምንት ሲቀረው ነበር። ታዲያ ምን አደረገ ካላችሁ የሰርጉ ድግስ እስኪደገስና ታዳሚዎች እስኪሰበሰቡ ጠበቀ። ከዛም ቃል እንዲገቡ የሚያጋቧቸው ሰው መካከል ላይ ቆሞ ሳለ ቃል ከመግባቴ በፊት አንድ ጊዜ የድምጽ ማጉያውን ስጡኝ ይላል። መቼም ሊያሞግሳት ስለውበቷ ሊያወራ ነው ብላችሁ እንደማትገምቱ አስባለሁ። ታዲያ ሁሉም ሰው ምን ሊያደርግ ይሆን? ሚስቱን ምን አይነት የፍቅር ቃል ሊነግራት ይሆን ብሎ ሲጠባበቅ እባካችሁ አንድ ጊዜ አስተናጋጆቹ የሚሰጧችሁን ፖስታ ተቀበሉ ይልና ታዳሚዎቹ ፖስታውን እንዲቀበሉ ያደርጋል። ከዛም ክፈቱት ይላቸዋል። ያደረገችው መጥፎ ድርጊት እንደተጋለጠባት ያላወቀችው ሙሽራ ቆማ ሁኔታውን ስትከታተል ሁሉንም ሰው ልቡን ቀጥ የሚያደርግ ምስል በፖስታ ውስጥ ተቀምጦ ታየ። ልታገባ መድረክ ላይ የቆመችው ሙሽራ እና የሙሽራው አንደኛ ሚዜ ሲወሰልቱ የሚያሳይ ምስል። ሁሉም ሰው ደንግጦ አይን አይኑን የሚያየው ሙሽራ ከቤተሰቦቹ ጋር ሆኖ ሙሽራዋ በቆመችበት አዳራሹን ጥሎ መውጣቱ ነው የተገለጸው። መጥፎ ስራ ከሰው ቢደበቅ ከፈጣሪ አይደበቅም፣ መጋለጡም አይቀሬ ነው አያስብልም ታዲያ? ውበትን ለማጉላት አሁን ላይ ባለም አቀፍ ደረጃ ለማለት በሚያስችል መልኩ የተለያዩ የቀዶ ጥገናዎችን የሚያደርጉ ወንዶችም ሴቶችም ያሉ ቢሆንም ጉዳዩ በሴቶች ጠና ይላል። በዚህ ስራ ላይ መድኃኒት መውሰድ፣ ፕላስቲክ ሰርጀሪ የሚባለውን ቀዶ ጥገና ማድረግ የተለመዱት ናቸው፣ በተለይም በዚህ ዘመን። በዚህ ስራ ውስጥ ታዲያ የቆዳ ቀለምን ለማቅላት፣ የፊትና የአፍንጫ መጠንን ለማሳነስ ይጠቀሙባቸዋል። አንዳንዴም ደግሞ የሴቶችን ዳሌ ለማሳደግ። ከሰሞኑ የተሰማው ግን ከነዚህ ይለያል። ኢሌኒ ፉ የተባለች ሴት ያላትን ቁመት እንደማትወደ ይሰማታል። ለዚህም 50,000 ዩሮ ወይንም በኢትዮጵያ ብር 6,072,500 ብር ትከፍልና ሕክምና ለማድረግ ትወስናለች። ታዳጊ ያለች ቁመቷ ከጓደኞቿ ሁሉ ከፍ ያለ ነበር። ይሁንና ብዙም ሳይቆይ የሷ ቁመት ባለበት ሲሆን የጓደኞቿ ግን አድጎ እሷን በለጠ። ይህ የበታችነት ስሜት የፈጠረባት ይህች ወጣት ስሜቷ እያደገ ሄዶ በመጨረሻም የቁመት ማስረዘሚያ ቀዶ ጥገና ለማድረግ እንድትወስን አድርጓታል። ይህን ህልሟን ለማሳካትና ከጓደኞቿ በላይ የሆነ ቁመት እንዲኖራት ለማድረግ ወደ ለንደን በመሄድ ቀዶ ጥገና ህክምናውን ለማድረግ 50,000 ዩሮ ትከፍላለች። ቀዶ ጥገናው ጊዜ እንደሚወስድ ተነግሯት ለዚህም ተስማምታ ህክምናው ይቀጥላል። በሁለት እግሮቿ ላይ ህክምናውን ለማድረግ በገባቸው ስምምነት መሰረት የቁመት ማሳደጊያው ህክምና ቢቀጥልም የሚፈለገውን ውጤት ሳያመጣ ለህመም እንደዳረጋትና በቤት ውስጥ እንድትቀመጥ አስገድዷታል ይላል መረጃው። ሲያጌጡ ይመላለጡ ማለት ይህ አይደለም? ውድ ቤተሰቦቻችን ጉዳያስ ብላሉ ያልናቸውን ጉዳዮች መራርጠን ወደ እናንተ ውድ ቤተሰቦቻችን የምናቀርብበት የሳምንቱ የጉዳለም መሰናዷችን የዛሬው ይህ ነበር። ሳምንት በሌላ የጉድ ጉዳዮች እስክንገናኝ መልካም ሳምንት ይሁንላችሁ።